ቀደም ሲል የሰማችሁት መዝሙር መልእክት በህፃን አምራም መስፍን እና እህቷ ነው የተላለፈው። የኮሮና በሽታ በሀገራችን መስፋፋት ከጀመረ ወይ ደግሞ ከገባ ጀምሮ የተለያዩ መልእክቶች ተላልፈዋል። እንግዲህ ለምን የአምራም መስፍን መርጠ አሰማን ለምትሉ እንግዲህ ዛሬ በጣም አስደንጋጭ የሆነ መረጃ ሰምተናል። አርቲስት መስፍን ጌታቸው በኮሮና ህይወቱ አልፏል። እንግዲህ መዝሙሩን የዘመረችው ብዙዎቻችን በዘመን ድራማ መናቀት ልጁ አምራን መስፍን ናት። ለዛ ነው ያንን ያስቀደም ነው። አንቺ ሌባ ሌባ አይደለም ሌባ ትበለኝ። መስፍኔ እንግዲህ ሳምንት ባልሞላ ውስጥ ነው ህይወቱ ያለፈው በኮሮና ምክንያት። መስፍን ጌታቸው እንግዲህ ብዙዎቻችን የኢትዮጵያ ህዝብ ሊያቀው ይቻለው ወይ ደግሞ በጣም ተወዳጅ ያደርጉት የቻሉት ስራዎች ዋናዎቹ የመጀመሪያው እንግዲህ ሰው ለሰው ተከታታይ ድራማ ነው። እንደዚሁም ዙምራ ፊልም፣ አሁን በቅርብ ደግሞ የተጠናቀቀው ዘመን ድራማ ደራሲ ነው መስፍኔ። እንደዚሁም የአምራን መስፍን አባት ነው። መስፍኔ እንግዲህ በኤካ ኮቴቤ ሆስፒታል በህክምና ሲረዳ ቆይቶ ዛሬ ሚያዝያ 17 2013 ዓመተ ምህረት ህይወቱ አልፏል። ይሄ ስራ አንዳንዴ ምን አለ መሰለ እንደ መለከፍ የምትሆንበት ነገር አለ። በቃ ውስጥ ከገባ የምትለቀው አይደለም። እንግዲህ ይህንን አስመልክቶ የሸገር ኤፍኤም 107.8 ጓደኛው ምስጋናው ታደሰ አንድ ጽሁፍ ስለማሟሟቱ ስለ ሁኔታው አጋርቶናል። እሱን አጋራቸዋለሁ። እንደዚህ ይላል። ሐዘንህን እንዴት እችለዋለሁ? እጅግ የምወደው ሐሳቤን ተቆርቋሬን ስለ መልካም ባህሪውና ስለ ድንቅ ስብናው እንከንም አላወጣለት ታላቅ ወንድሜን አርቲስት መስፍን ጌታቸውን የዙምራ ፊልም የሰው ለሰውና የዘመን ድራማ ተከታታይ የቴሌቪዥን ድራማዎች ደራሲና ተዋናይ በሞት መነጠቄን ከደቂቃዎች በፊት ተረዳሁኝ። መስፍኔ ከሳምንት በፊት እኮ ደውዬልህ ነበር። ከተቀላለድም በኋላ ሐረር በቃችሁ ተመለስና ስራህን ጀምር። የሐረር ረፍት ይበቃሃል። እዚህ ደግሞ እኔ ጋር ሆነ በቂ ረፍት እያደረግ ስራህን ትሰራለህ። የምር ምስኬ ናፍቀህኛል ናልኝ እስቲ ስትለኝ እኮ እየቀለድክ እንጂ እየተሰናበትከኝ አልመሰለኝም ነበር። ከሶስት ቀናት በፊት ደውዬልህ አለናሳ ስትለኝ ተበሳጭቼብህ ነበር። ለካ መበሳጨት የነበረብኝ አጠገብ ሆኜ ባለመሰናበቴ በእኔ ነበር። አሁን ይህን ሐዘን እኔና በዙሪያ ያለን ሁሉ እንዴት እንችለዋለን? ይላል። ከዛውም ይህንን ፎቶ አጋርቶናል ማለት ነው። እንግዲህ መስፍኔ በሳምንት ባልሞላ ውስጥ ነው በየካ ሆስፒታል ሲረዳ ቆይቶ በጣም በሚገርም ፍጥነት እየተስፋፋ የመጣውን የኮሮና ቫይረስ በኢትዮጵያ እንግዲህ መስፍኔን በዚህ መልኩ ነጥቆናል። የሚገርም ነው። በጣም የሚያሳዝን ነው። እንግዲህ የምናቀው የቅርብ ወዳጆቻችንን እያጣን ነው የምንገኘው። እንደሚታወቀው በጣም በሽታው እየተስፋፋ ስለመጣ በተለይ ኦክሲጅን ለሚፈልጉ ሰዎች በአሁኑ ሰዓት ኦክሲጅን አግኝቶ መታከም በጣም በጣም አስቸጋሪ ነው። ልክ እንደ ህንድ እየሆንን ነው። የራሴን ልምድ ባካፍላችሁ በአሁን ሰዓት በተለይ ብር የሌለው ሰው ለምን በመንግስት ሰብሲዳይዝድ ሆነው ኦክሲጅን በነጻ የሚያገኙ ሰዎች የሚታከሙባቸው ሐኪም ቤቶች ሞልተዋል ማለት ይቻላል። እና በአሁኑ ሰዓት እኔ በራሴ በቅርብ ዘመዴ የደረሰውን ሼር ባደርጋችሁ እስከ 200,000 ብር ለአምስት ቀን እየተከፈለ ነው ኦክሲጅን እየተገኘ ያለው ሕክምና እየተደረገ ያለው። ያ ማለት
በቀን እስከ 40 ሺህ ብር አካባቢ እየተከፈለ ይገኛል። ማለት ይሄንን የግል ሆስፒታሎች ይሄንን ነው ያስከፈሉ የሚገኙት። እንግዲህ በአሁን ሰዓት እንደዚህ ኮማ ውስጥ ከገባችሁ አይሲ ውስጥ የምትገቡ አይነት ከሆነ ብር ከሌላችሁ የመትረፍ እድሉ በጣም እየጠበበ ነው። ኦልሞስት ኦክሲጅን የማግኘት እድል እየተመናመነ ይገኛል። ይሄም ዋነኛው ምክንያት እንደሚታወቀው ህመምተኛው እየበዛ ስለመጣ ነውና የኛ ሆስፒታሎች ደግሞ የተዘጋጁት ለጥቂት ሰው ነው። ስለዚህ ካቀማቸው በላይ ስለሆነ ምንም ማድረግ አልቻሉም። ስለዚህ እባካችሁ እንጠንቀቅ። መስፍን ጌታቸውን አርቲስት መስፍን ጌታቸውን እንግዲህ በዚህ በሚያሳዝን ሁኔታ ነው ያጣነው ማለት ነው። ሳምንት ባልሞላ ጊዜ ውስጥ ነው መስፍንን ያጣነው። ራሳችን ላይ ወገናችን ላይ ከመድረሱ በፊት ጥንቃቄ እናድርግ። ፈጣሪ ይጠብቀን ነው ምንለው። ቤተሰቦች ለልጆቹ ለባለቤቱና ለእናት አባቱ ለጓደኞቹ መጽናናትን እመኛለሁ። ነፍስህን በአጸደ ገነት ያኖራት ፈጣሪ። ዛሬ እንግዲህ በሆሳዕና ቀን ነው ወዳጃችንን አርቲስት መስፍንን ያጣነው። ፈጣሪ እንግዲህ በቀኙ ያውልህ ነው የምለው። አዲስ አውቶች ነን። ደግሜ እስከማገኛችሁ በሰላም ጠብቁኝ። አመሰግናለሁ። ደህና ደሩ።